سلام تنستلن ك اومن لتاوي مارينيا زينا ساتاچ ليدرسنال زگباوچون دگمو نانتي مارسو حج التفونين ابراچون قيو بمراب اورميا هوروگدرو ولگا زونا مورو وردا هاگمسا كتما باشبارو فانو يتفصمو ي جملا چفچفا اندامت مولاو باوقتو باشبارو فانو بتفصمه ي جفل ي جملا چفچفا በመቶዎች የሚቆጠሩ ዜጎች ተገለዋል በሺዎች የሚቆጠሩት ደግሞ ከቤት ንብረታቸው ተፈናቅለዋል አሸባሪው ፋኖና የአማራ ክልል ታጣቂዎች በጋራ በፈጸሙት በዚህ ጥቃት ከቤት ንብረታቸው የተፈናቀሉ ዜጎች አሁንም ድረስ የከፋ ሁኔታ ውስጥ ናቸው ጥቃቱም ቢሆን አሁንም እንደቀጠለ ነው ተጨማሪ ያለው ይህ አሰቃቂ የጅምላ ጭፍጨፋ በንጹሃን የአምሩ ወረዳ አገምሳ ከተማ ነዋሪዎች ላይ የተፈጸመው ልክ የዛሬ አመት ገደማ በለተ ማክሰኞ ነሐሴ 24 2014 ዓ.ም ተመረተ ነው በከተማዋ በወቅቱ አሸባሪው ፋኖ ባደረሰው ጥቃት በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተገለዋል ቤት ንብረታቸው ወድሞ ሺዎች ተፈናቅለው ለአስቸጋሪ ሁኔታ ተጋልጠዋል እነዚህ ኃይሎች ልጅ አዋቂ ሳይሉ የሰው ልጅ ከነቤት ንብረት አቃጥለዋል በአማራ ክልል ሰልጥኑና ታጥቆ ወደ አከባቢው በተሰማራው የፋኖ ኃይል ጥቃቱን ደረሰባቸው የሚናገሩት ነዋሪዎች ይህ ኃይል በአማራ ክልል ፖሊስ ተሽከርካሪዎች ጭምር ተጭኖ ድንበር ላይ ሲራገፍ በተደጋጋሚ መመልከታቸውን ተናግረዋል በወቅቱ እነዚህ ኃይሎች ረጌት በሚባል ቦታ ላይ ካምፕ መስርተው መነሻቸው በማድረግ ጥቃት እንደሚፈጽሙም ተናግረዋል በዚህ ሽብርና የጭፍጨፋ ዘመቻ ከ40 ሺህ በላይ ሰዎች የተፈናቀሉ ሲሆን የህዝብ ንብረት በትላልቅ መኪናዎች ሳይቀር ተጭኖ ተወስዷል በርካታ ንጹሃን ጨርቄን ማቄን ሳይሉ ጥቃቱን ሸሽተው ወደ አጎራባች ወረዳዎች ቀበሌዎችና ጫካ ጭምር ሸሽተዋል በወቅቱ ከቤት ንብረታቸው የተፈናቀሉ ዜጎች በየትምህርት ቤቶቹና ቤተ እምነት ተጠልለዋል በወቅቱ ጉዳት ደርሶባቸው በህይወት ያመለጡ ንጹሃን በየሆስፒታሉ አስቸጋሪ ጊዜን አሳልፈዋል ለጎጆቹ ህክምና ለማግኘታቸው እንዳለ ሆኖ ለከፋ ረሃብም ተጋልጠዋል ሆኖም ለህፃናቱ ዋይታ ለእናቶች ስቃይ ለነፍሰ ጡር እናቶች ይድረሱልን ጥሪ ማንንም ምላሻል ሰጠም በወቅቱ ለተፈጸመው የዘር ማጥፋት ዘመቻ የኦሮሚያ ክልል የፌደራል መንግስትና የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች ነገሩን በዝምታ ለመመልከት መርጠዋል ሚዲያውም ቢሆን ያለው ነገር የለም በርካታ የኦሮሞ ተወላጆች ይህንን የሽብር ተግባር በፈጸሙ ጽንፈኛ ኃይሎች ላይ ህጋዊ እርምጃ እንዲወሰድና ከአከባቢው የተለያዩ ቀበሌዎች ተሰዶ ያለው ህዝብ ወደ ቀዬውና ንብረቱ እንዲመለስ እንዲደረግ ቢጠይቁም ጥቃቱ አሁንም እንደተባባሰ ነው በኦሮሚያ ክልል የሚኖሩ የአማራ ተወላጆች ይህንን ቡድን እንዲያወግዙ በተለያዩ አካላት ቢጠየቅም ነገሩ እንዳለ ሆኖ ድፍን አንድ አመትን አስቆጥሯል እስካሁን ድረስም በከተማዋ የተከሰተውን ችግር ተከትሎ ከቤት ንብረቱ የተፈናቀለውን ህዝብ ወደ ቀዬው ለመመለስም ሆነ ወንጀለኞችን ተጠያቂ ለማድረግ ምንም አልተሰራም በድንበር ተሻጋሪ የአማራ ኃይሎች በንጹሃን ላይ እየደረሰ ያለው ጥቃት አሁንም ድረስ ተጠናክሮ መቀጠሉን ነው ከተለያዩ ቦታዎች የሚደርሱን መረጃዎች የሚጠቁሙት ጽንፈኛ የአማራ ክልል ታጣቂዎች ወሰን ተሻግረው በሰላማዊ ዜጎች ላይ ያደረሱት ያለው ግድያ ከቀን ወደ ቀን እየተባባሰ መምጣቱን ምንጮች ለኦኤምኤን ገለጹ። በወሰን ተሻጋሪ እነዚህ ኃይሎች በየጊዜው እየደረሰ ባለው ጥቃት ተጠቂ ከሆኑት አካባቢዎች መካከል ደግሞ የሆሮ ጉድሩ ወለጋ ዞን አንዱ ነው። በትናንትናው ዕለትም በዞኑ ሆሮ ወረዳ ገበር ኢንጉም ቀበሌ አንድ አዛውንት በእነዚህ ኃይሎች መገደላቸውን ከስፍራው የደረሰ መረጃ ይጠቁማል። ግድያው በተፈጸመበት ወቅትም የአካባቢው የመንግስት ካድሬዎች በቀበሌዋ የጸጥታ ሁኔታ ዙሪያ ሲያደርጉ ነበር ብለዋል ምንጮች በጉዳዩ ላይ በሰጡን መረጃ። ታጣቂዎች የፈጸሙትን ግድያ የመንግስት ኃይሎች ሰምተዋል ያሉን ምንጮች ምንም አይነት የህግ ማስከበር እርምጃ አልወሰዱም ነው ያሉት። በጅማ ሀገረ ስብከት የሚገኙ የኦርቶዶክስ ተዋህዶ ሃይማኖት ተከታዮች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ድርጊት ላይ ያላቸውን ተቋሞ የጸና እንደሆነ ገለጹ። አቡነ እስጢፋኖስ ወደ ሀገረ ስብከቱ እንዳይመለሱ በምንም መልኩ እንደማይፈልጉ ተናግረዋል። ምዕመናኑ የጅማ ሀገረ ስብከት ምዕመናን ጥያቄ በራስ ቋንቋ የመገልገል ጥያቄ ነውና ጥያቄያችን እስኪመለስ ድረስ በጽናት እንታገላለን ብለዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
بأروميا هاغورة سبكت بيتيوبيا أرتدوكس توهادو بيتا كرستيان سينودوس لاي يتنساو تاكاومو أييلو قطلوال بزيو ملكو بجمع غرة سبكت بسينودوسو نام مأمنان مكاكل يالو فتج عبرتتوال يتيوبيا أرتدوكس توهادو بيتا كرستيان سينودوس بهزب تاكاومو كا غرة سبكتو يتباررود أبونا ستيفانوس يتبالود سو لما ملس يمو كرسيهون ها غرة سبكتو نام مأمنان ببكولاتشو أبونا ستيفانوس بمن ملكو لنك أبلان چلم بلوال يجمع غرة سبكت مأمنان بوروميان نابير بيرا سبو سينودوس لهاجر السبكتو كتمدبو تابونا ميناس وجي عناو كمبا مالت لايك جنالو سامونو نابونا ستيفانوسن وداجر السبكتو لما ملس با عندان ديتيو بيورتروكس توهادو بيتا كرستيان ملك تانيوش مكرا يتدرغ مهونو نو يا كبابيو يا جنانو مر رجايا ملاكتو بالفوق دامي ييتيو بيورتروكس توهادو بيتا كرستيان سينودوس دقافينا ييتيو بيا هايمانو تاقوامات غوبايز آفيو هونوت كيسي ستاقاي تادل كتاقلاي بيتا كنت مكتل سراس كاجنا كابونا ስቲፋኖስ ጋር በመሆን ወደ ጅማ ሄደው እንደነበር ምንጮች ገልጿል። የኦሮሚያ ሲኖዶስ ማዋቀር ማፍረስ በጉዟቸው አላማ መሆኑን የሚናገሩት ምንጮች ለዚህም ማሳያ የተለያዩ ሴራዎችን ሲያሴሩ መቆየታቸውን ገልጿል። በዚህ መሰረት የሀገረ ስብከቱን አመራሮች ካስፈጻሚ እስከ የሰንበት ትምህርት ቤት ያሉት አመራሮች በህገወጥ ቡድን መተካትና ቡነ ስቲፋኖስን ወደ ሀገረ ስብከቱ መመለስ የሴራቸው አካል መሆኑን ሰምተናል። ቄሲስታ ጋይ ታደለ ጅማ ሀገረ ስብከት መእመናን በተሰበሰቡ በት በኦሮሚያና በብሔር ብሔረሰቦች ሲኖዶስ ላይ የተቃውሞ ንግግር ሲያደርጉ ተደምጧል። የጅማ ሀገረ ስብከት መእመናን በበኩላቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የኦሮሚያና የብሔር ብሔረሰቦችን ለማፍረስ እያደረገ ያለውን ሴራ እንደሚቃወሙ ገልጿል። ምንም እንኳን በአባቶቻችን ላይ የደረሰ ያለው ነገር ቢያሳዝነንም የህዝባችንን ጥያቄ እስኪመለስ ድረስ ትግላችን ይቀጥላል ነው ያሉት የሀገረ ስብከቱ መእመናን ሃይማኖት መሪዎች። ትናንትም በሰላማዊ መንገድ سنታገል ነበር ዛሬም ጥያቄያችን እስኪመለስ ድረስ በአቋማችን ጸንተን እንቆማለንም ብሏል። የምራብ ወለጋ ሀገረ ስብከትና የሀገረ ስብከቱ ምእመናን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የሚተላለፍ ማንኛውም መመሪያ ተግባራዊ እንደማያደርጉ ገለጹ። የምራብ ወለጋ ሀገረ ስብከትና በሀገረ ስብከቱ የሚገኙ ምእመናን ሲኖዶሱ በፍጹም ሊወክልን አይችልም ብለዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ድርጊት ሃይማኖታዊ ስነ ምግባርን የጣሰ መሆኑን ገልጸው በዚያ አካሄድ የሃይማኖት ተቋም ሊመራ አይችልም ነው ያሉት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የተከተለው መንገድ የቤተክርስቲያኑን አንድነት ዳግም እንዳይመጣ የሚያደርግ መሆኑን ጠቅሰው ከአሁን ወዲህ በእብሪት ከሲኖዶሱ የሚተላለፉ መመሪያዎች በሀገረ ስብከቱ ተግባራዊ እንደማይሆኑ ገልጸዋል። ሀገረ ስብከቱና የሀገረ ስብከቱ ምእመናን ከኦሮሚያና ብሔር ብሔረሰቦች ሲኖዶስ ጋር እንደሚቆሙም አረጋግጠዋል። ኦኤምኤን የብሔር ብሔረሰቦችና ህዝቦች ልሳን መሆኑን የተለያዩ የኦሮሚያ ከተማ ነዋሪዎች ገለጹ። ነዋሪዎቹ በሰጡት አስተያየት ሰሞኑን በተለያዩ ጽንፈኛ የፖለቲካ ቡድኖች በኦኤምኤን ላይ ዘመቻ ተከፍቷል። የዘመቻው ምክንያት ደግሞ ኦኤምኤን የቡድኑን ጥላቻ ላይ ተመሰረተ የፖለቲካ አካሄድ እያጋለጠ በመሆኑ ነው ብሏል። እናም እነዚህ ቡድኖች አላማ ለማክሸፍ ከኦኤምኤን ጎን መቆም አለብን ብሏል አስተያየት ሰጪዎቹ። የኦሮሚያ ሚዲያ ኔትወርክ ከኦሮሞ ህዝብ አልፎ ለተጨቋኙ ብሔር ብሔረሰቦችና ህዝቦች ድምጽ እየሆነ ያለ ግንባር ቀደም ሚዲያ ነው ያሉት ነዋሪዎቹ ህዝቡ በሀብትም ሆነ በእውቀት ከሚዲያው ጎን በመቆም ማበረታታት አለበት በማለትም ጥሪ አስተላልፈዋል። ኦኤምኤን ጠንካራ የትግል መሳሪያ በመሆኑ ኦኤምኤንን መደገፍ ለኦሮሞና ለተጨቋኙ ብሔር ብሔረሰቦች ድምጽ መሆን ነው ብለዋል። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን ለለቻት ናቸው መረጃዎች ሳውኖች ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።